የኢትዮጵያ የአምስት ሺህ ዓመት ታሪክ ከኖ እስከ ኢህአዴግ መጽሐፍ አንድ በፍሰሀ ያዜ ካሳ 2003 ዓመተ ምህረት አዲስ አበባ የመጽሐፍ መቅረጽ ድምፅ በአብነት ሀብቴ ምዕራፍ 11 ከንግሥት ሳባ እስከ ንጉሥ ባዚን ያሉት የኢትዮጵያ ንግሥታት ዝርዝር። የግብፅ ግዛት በኢትዮጵያ በቆየበት ወቅት ግብፆች ሲመጡ መመልከት አቅቷቸው ካልናቸው ከአሚን አምሃት አንደኛና ከጻው በኋላ እንዲሁም ግብጾች እስከወጡበት እስከ 1200 ድረስ የነበሩት የኢትዮጵያ ንግስታትና ከነርሱ በኋላ እስከ ተዘረዘሩት እስከ ተዋሲያ ደዌስ ማለትም ከንግስተ ሳባ በፊት እስካለውና ከ1026 እስከ 1013 ድረስ እስከነገሰው ያሉት የኢትዮጵያ ንግስታት በግዛት ዘመናቸው ምን እንደፈጸሙ ሆነ ስለሌላ ታያጅ ታሪካቸው የሚገልጽ ማስረጃ ከስም ዝርዝራቸው በቀር አልተገኘም። ምናልባትም የኑቢያ ኢትዮጵያ ከግብጽ ቀንበር ከተላቀቀ በኋላ የቀዘቀዘ ሄዶ ከኤርትራ ባህር ወዲህና ወዲያ ያለው ግዛት ገነን ያለ ሳይሄድ አልቀረም። ለማንኛውም ስካውን ያየናቸው ታሪኮች ሁሉ የተከናወኑት ከንግስተ ሳባ በፊት በነበረ ዘመን ነው። ቀጥለን የምናየው የንግስታት ዝርዝር በኋላም ከንግስተ ሳባ ጀምሮ ያለውን ታሪክ ይሆናል የምንመለከተው። እነዚህን ነገስታት ስናይም በሰሜኑ ኢትዮጵያችን በኋላ የገነነውና እስከ አሁን ድረስ ገናንነቱን በአውልቱና በጻፍት ያወቅነው የአክሱም መንግስት ስካሁን ማለትም ቢያንስ ከአንድ ሺህ ዓመት ከክርስቶስ ልደት በፊት ጀምሮ እስከ ክርስቶስ ልደት ድረስ ጥቂት ቀደም ብሎ ባለው ዘመን እጅግ አለመግነኑንና አለመታወቁን ስንረዳ ነገር ግን ከዚህ ዘመን በፊት በክልሉ በአክሱምና አካባቢው እንደነበር በብዙ መረጃ የተረጋገጠ ነው። በመጀመሪያ ናፓታ፣ ቀጥሎ መረዌ፣ ከዚያም አክሱም የኢትዮጵያ ንግስታቶች መናገሻ መሆናቸው እንዳለ ሆኖ ንግስተ ሳባ ግን በጥቂቱ በጥንቱ አጠራር ሳባ በምትባለው የአክሱም አቅራቢያ በምትገኘው ከተማ መንገሷን ቀጥለን የምንረዳው ይሆናል። የነገስታቱ ዝርዝር የነገሱበት ዓመትና የገዙበት ዘመን እንደሚከተለው የ68 ነገስታት ዝርዝር ምንጭ የኢትዮጵያ ህዝብ ታሪክ በአለቃ ታዬ የቀረበው ነው። አንድ ንግስተ ሳባ 31 ዓመት የቆየችበት የስልጣን ዘመን ማለት ነው። ከ1013 እስከ 982 ከክርስቶስ ልደት በፊት ማለት ነው። ሚኒሊክ አንደኛ 25 ዓመት ከ982 እስከ 957 ሃንዲዮን 1 ዓመት 957 እስከ 956 አራተኛ ሲራህ አንደኛ 26 ዓመት ከ956 እስከ 930 አሚን ሆቴል ወይም ዘግዱር 41 ዓመት ከ930 እስከ 889 አክሱማይ ራሚሱ 20 ዓመት 889 እስከ 869 ሲራ ሁለተኛ 38 ዓመት
869 እስከ 831 ተዋሲያ ሁለተኛ 21 አመት ከ831 እስከ 810 ፒያንኪ ሁለተኛ ወይም አብራሊዮስ 32 አመት ከ810 እስከ 778 አክሱማይ ወረደ ጸሐይ 23 አመት 778 እስከ 755 ካስታ ሃንዲዮን 13 አመት 755 እስከ 742 ሻባካ 12 አመት ከ742 እስከ 730 ኒካንታ ህንዳኬ 10 አመት ከ730 እስከ 720 ቲሃሪቃ ወረደ ነጋሽ 49 አመት 720 እስከ 671 አርዲ አሜን አውሲያ 6 አመት 671 እስከ 665 ገሰዮ 6 ሰዓት 665 ታንታሙን 4 አመት 665 እስከ 661 ቶማዲዮን ፒያንኪያ 12 አመት 661 እስከ 649 አሚና ሳሮ ሁለተኛ 16 አመት 649 እስከ 633 ፒያንኪያ አውጥ አራተኛ 34 አመት 633 እስከ 599 ዙዋሬ ንብረት አስፔፑር 41 አመት 599 እስከ 558 ሰይፋይ ሃርኤተው 12 አመት 558 እስከ 546 ራምሃይ ናስቶስ ኔን 14 አመት 546 እስከ 532 ሃንዲዩ አብራ 11 አመት 532 እስከ 521 ሰፎሊያ ኒኮቦን 31 አመት 521 እስከ 490 አገልቡል ስዌኮስ 21 አመት 490 እስከ 469 ጽመረት ወረደ ነጋሽ 21 አመት 469 እስከ 448 አውሲያ ብራከስ 12 አመት 448 እስከ 436 ቀዚዝ ፖስሜዝ 13 አመት 436 እስከ 423 አፕራስ 10 አመት ከ423 እስከ 413 ካስታ ወልደ እሁ 20 አመት 413 እስከ 393 ኤላሊዮን ቲአንኪ 10 አመት 393 እስከ 383 አርቴክስ አሚን 3ኛ 10 አመት 383 እስከ 373 አርቴክስ አሚን 4ኛ 10 አመት 373 እስከ 363 ሃዲና 10 አመት 363 እስከ 353 አርቲክስ አሚን 5ኛ 10 አመት 353 እስከ 343 አርቲክስ አሚን 6ኛ 10 አመት 343 እስከ 333 ኒካውላ ሂንዳኬ 3ኛ 10 አመት 333 እስከ 323 ባስኡ 7 አመት 323 እስከ 316 ኒካውላ ሂንዳኬ 4ኛ 10 አመት 316 እስከ 306 አውጠት አውራራ 10 አመት 306 እስከ 296 አርካሚን 2ኛ 10 አመት 296 እስከ 286 ከልአስ 2ኛ 10 አመት 286 እስከ 276 ዙዋሬ ንብረት 16 አመት 276 እስከ 260 ስቲዮ 14 አመት 260 እስከ 246 ሰይፋይ 13 አመት 246 እስከ 233 ኒክሶስ ሂንዳኬ 5ኛ 10 አመት 233 እስከ 223 ራምሃይ አርሚን 4ኛ 10 አመት 223 እስከ 213 ፊሊያ ሁርኔክ ሳት 15 አመት 213 እስከ 198
ሃንዲ አውራር አውኪራራ 20 አመት 198 እስከ 178 አካቡ ብሴራ 10 አመት 178 እስከ 168 ሉላይ ከዋሙኒ 20 አመት 168 እስከ 148 መሰልኒ ቁራርሜር 8 አመት 148 እስከ 140 ነክሳይ ብስቲ 10 አመት 140 እስከ 130 አትቢኒ ካውር 10 አመት 130 እስከ 120 ሰፈልያስ አብራሚን 20 አመት 120 እስከ 100 ሰናይ 10 አመት ከ100 እስከ 90 አውሲና ንግስት 11 አመት ከ90 እስከ 79 ዳዊት ሁለተኛ 10 አመት 79 እስከ 69 አግልቡስ 8 አመት ከ69 እስከ 61 ባዋውል 10 አመት 61 እስከ 51 ባራዋስ 10 አመት ከ51 እስከ 41 ዳኒዳድ 10 አመት ከ41 እስከ 31 አሞይ ማሃሲ 5 አመት ከ31 እስከ 26 ኒክትራስ ሂንዳኬ 6ኛ 10 አመት ከ26 እስከ 16 ናልኪ 2 አመት ከ16 እስከ 14 ሉዛይ 8 አመት ከ16 እስከ 6 ባዚን 6 አመት ከ6 እስከ 1 አመተ ምህረት ምንጭ አጭር የኢትዮጵያ ታሪክ ባለቃ ታዬ ባዚን በኢትዮጵያ በነገሰ በ6ኛው አመቱ ኢየሱስ ክርስቶስ በቤተልሔም ተወለደና የዘመን አቆጣጠሩም እንደ አዲስ ወደፊት አንድ ተብሎ መቀጠር ተጀመረ። ከነገስት ሳባ የሚነሳው የኢትዮጵያ ነገስታት ዝርዝር ዶክተር ሬይዝርናን ሌሎች ያገራችን ጻፍትም እንዲሁ መንፈሳዊ ይዘት ያላቸው የታሪክ መዛግብትም ባየነው መልኩ ነው የሚዘረዝሯቸው። የሁሉም መነሻ የሀገራችን ክብረ ንግስትና ታሪከ ንግስት መሆኑንም ይታወቃል። ምዕራፍ 11 በዚሁ ተገባደደ ይቀጥላል።